በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስመ መዝሙረ ዳዊትሰ ዘታቄር መላእክት ወትሰድድ አጋንንት ትመስል ገነት ወትጸግዕ ጽጌያተ ወትፈሪ ፍሬያተ። ስምዐኒ ወአድኅነኒ አምላከ ዳዊት፣ ስምዐኒ ወአድኅነኒ አምላከ ዳዊት፣ ስምዐኒ ወአድኅነኒ አምላከ ዳዊት። መዝሙር 11 አቤቱ አድነኝ፣ ደግ ሰው አልቋልና ከሰው ልጆችን መተማመን ጎድሏልና። እርስ በርሳቸውም ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገር የምትናገረውን ምላሳችን እናበረታለን። ከንፈራችን የእኛ ነው፣ ጌታችን ማን ነው የሚሉትን ስለ ድሆች መከራ ስለ ችግረኞችም ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትን አደርጋለሁ፣ በላይም እገልጣለሁ። በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ባለ ጊዜ ክፎች በዙሪያ ሁሉ ይመላለሳሉ። አቤቱ እስከ መቼ ትፈጽመ ትረሳኛለህ? መዝሙር 12 አቤቱ እስከ መቼ ትፈጽመ ትረሳኛለህ? እስከ መቼ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ ይመካከራለሁ? ትካዜስ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በላይ ይጓደዳል? አቤቱ አምላኬ እየኝ ስማኝም። ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም በእኔ ብናወጥ ደስ እንዳይላቸው ለሞትም እንዳልተኛ ዓይኖቼ አብራ። እኔ ግን በቸርነት ታመንኩ፣ ልቤም በመድኃኒቴ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔርም ስምም እዘምራለሁ። መዝሙር 13 ሰነፍ በልቡ አምላክ የለም ይላል። በስራቸው ረከሱ ጎሰቀሉ፣ በበጎ ነገርን የሚሰራ የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሰራ የለም፣ አንድም ስንኳን የለም። ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ሸነገሉ፣ ከከንፈራቸውን በታች የእባብ መርዝ አለ። አፋቸው መርገምና መከራን ተሞልቷል። ደማ ለማፍሰስ እግራቸው ፈጣን ነው። ጥፋትና ጎስቁልናን በመንገዳቸው አለ። የሰላም መንገድን አላወቋትምና እግዚአብሔር መፍራት ባይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁምን? እግዚአብሔርን አይጠሩትም፣ በዚህ በታላቅ ፍርሃት እጅግ ፈሩ። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆች ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡ ምርኮን በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴት ያደርጋል። መዝሙር 14 አቤቱ በድንኳን ውስጥ ማን ያድራል? በተቀደሰ ተራራ ማን ይኖራል? በቅንነት የሚሄድ ጽድቅንም የሚያደርግ በልቡ እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳም ገንዘቡ ባራጣ የማያበድር በንጹህ ላይ መማለጃን የማይቀበል እንግዲህ የሚያደርግ ለዘላለም አይታወቅም። መዝሙር 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልኩ፣ ከአንተ በቀር በጎነት የለኝም። ፈቃድ ሁሉ በምድር ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል፣ የቁርባናቸውም ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴ ፋንታና ጽዋዬ ነው፣ እጣዬንም የምታጠና አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ። የመከረኝን እግዚአብሔርን እባርካለሁ፣ ደግሞም በሌሊት ተኩላሎቶች ይገስጹኛል። ሁል ጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኝ ነውና አልታወክም። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገች። ስጋዬም ደግሞ በተስፋ ታድራለች፣ ነፍሴን በመቃብር አትተዋትምና። ቅዱስንም ጥፋትን ያይ ዘንድ አትተወውም። የህይወት መንገድ አሳየኸኝ፣ ከፊትህም ጋር ደስታን አጠገፈኝ፣ በቀኝ የዘላለም ስምረትን። መዝሙር 16 አቤቱ ጽድቄን ስማ፣ ጩኸቴንም አድምጥ፣ በተንኮለኛም ከንፈር ያልሆነ ጸሎቴን አድምጥ። አይፊቴ ፍርዴ በፊትህ ይውጣ፣ አይኖችም በቅንነት ይዩ። ልቤን ፈተንከው፣ በሌሊትም ጎበኘኸኝ፣ ፈተንከኝ፣ ምንም አላገኘህብኝም። የሰው ስራ አፌ እንዳይናገር ፈቃዴ ነው፣ ስለ ከንፈሮች ነገር ጭንቅ የሆኑ መንገዶችን ጠበቅኩ። እግሮቼ እንዳይናወጡ አረማመዴን በመንገድህ አጥና። አቤቱ ሰምተኸኛልና ወደ አንተ ጠራሁ፣ ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑህን ከሚቃወሙ በቀኝ የምታድናቸው ቸርነትህን ድንቅ አድርገህ ግለጠው።
ከሚያስጨንቁኝ ከኃጢአተኞች ከሚከቡኝ ከጠላቶቼ እንዳይን ብሌን ጠብቀኝ። በክንፎች ጥላም ሰውረኝ። አንጀታቸው በስብ ቋጠሩ፣ ባፋቸውን ትዕቢትን ተናገሩ። አሁንም እርምጃችንን ከበቡ፣ አይናቸውን ወደ ምድር ዝቅ ዝቅ አደረጉ። እርሱ ንጥቂያን እንደሚናፍቅ አንበሳ ተሸጉጦም እንደሚኖር እንዳንበሳ ደቦል ነው። አቤቱ ተነሳ፣ ቀድመ ወደ ታች ጣለው። ነፍሴም ከኃጢአተኛ በሰይፍ አድናት። አቤቱ ከሰዎች ከንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወርከው ከብብትህ ሆዳቸው አጠገብ ልጆቻቸው ብዙ ናቸው፣ የተረፋቸውንም ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅህ ፊትን አያለሁ፣ ክብርህን በማየት እጠግባለሁ። መዝሙር 17 አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ፣ አምላኬም በእርሱ የምተማመንበት መጠጊያዬ፣ ጋሻዬና የረድኤቴ ቀንድ መጠጊያዬ ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶችም እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ፣ የሲኦል ጣርም ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮሁኝ፣ በመቅደሱም ቃሌ ሰማኝ። በፊቱ ጩኸቴ ወደ ጆሮ ገባ፣ ምድርም ተንቀጠቀጠች ተናወጠችም፣ የተራሮችን መሰረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ፣ ከቁጣው ጢስ ወጣ፣ ከፊቱም የሚበላ እሳት ነደደ። ፍምም ከእርሱ በራ፣ ሰማዮችን ዝቅ ዝቅ አደረገ ወረደም፣ ጭጋግን ከእግሩ በታች ነበረ። በኪሩቤል ላይ ተቀምጦ በረረ፣ በነፋስም ክንፍ ወጣ። መሰወሪያም ጨለማ፣ በዙሪያም የነበረው ድንኳን በደመና ውስጥ ነበር። የነበረ የጨለማ ውሃ አደረገ፣ ከፊቱ ብርሃን የተነሳ ደመናትና በረዶ የእሳት ፍምም አለፉ። እግዚአብሔርም በሰማያት ላይ አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸው መብረቆችንም አበዛ፣ አወካቸውም። አቤቱ ከዘለፋ ከማተ መንፈስ እሳት ነፋስ የተነሳ የውሆች ምንጮች ታዩ፣ የዓለም መሰረቶችም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውሃም አወጣኝ። ከብርቶችም ጠላቶቼ በርትተውብኝ ነበርና ከሚጠሉኝ አዳነኝ። በመከራዬ ቀን ደረሱብኝ፣ እግዚአብሔር ግን ደገፋዬ ሆነ። ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽህናም ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመስኩም። ፍርዱ ሁሉ በፊቴ ነበርና ስርዓቱንም ከፊቴ አላራኩም። በእርሱ ዘንድ ቅን ነበርኩም፣ ከኃጢአቴም ተጠበቅኩ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽህና በዓይኖቹ ፊት መለሰልኝ። ከቸር ሰው ጋር ቸር ነህ፣ ከቅን ሰው ጋርም ቅን ነህ፣ ከንጹህ ጋርም ንጹህ ነህ፣ ከጠማማ ጋር ጠማማ ነህ። አንተ የተጠቃውን ሕዝብን ታድናለህ፣ የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህ፣ እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁ፣ በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገድም የሚያቀና እግሮችን እንደ ብሆር እግሮች የሚያረታ በኮረብቶችም የሚያቆመኝ እግዚአብሔር እጆቼን ሰልፍ ያስተምራል። በክንዴም የነሐስ ቀስት አገትራለሁ። የማዳንህን ጋሻ ሰጠህኝ፣ ቀኝህም ትረዳኛለች። ትምህርትም ለዘላለም ታጠናኛለች፣ ተግሳጽህም ታስተምረኛለች። እግሬ እንዳይናወጥ አረማመዴን በታች አሰፋ። ጠላቶቼን አሳድዳቸዋለሁ፣ እይዛቸዋለሁ፣ እስካጠፋቸው ድረስም አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። ለሰልፍ ኃይልን ታስታጥቀኛለህ፣ በበላይ የቆሙትን ሁሉ በበታቼ ትጥላቸዋለህ። የጠላቶቼን ጀርባ ትሰጠኸኝ፣ የሚጠሉኝንም አጠፋቸው። ጮሁ፣ የሚረዳቸው አልነበረም፣ ወደ እግዚአብሔርም ጮሁ፣ አልሰማቸውም። ወደ እንደ መሬት በነፋስ መሬት እፈጫቸዋለሁ፣ እንደ አደባባይም ጭቃ ረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛኛል። በጆሮ ሰምተው ተገዙልኝ፣ የባዕድ ልጆች ደለሉኝ። የባዕድ ልጆችም አረጁ፣ በመንገዳቸው ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩህ ነው። በቀሌን የሚመልስልኝ አምላክ የመድኃኒቴም አምላክ ከፍ ከፍ በል። የአሕዛብን በበታች ያስገዛልኛል። ከጥፎች ጠላቶች የሚያድናኝ እርሱ ነው። ከበእኔም ከቆሙብኝ ከፍ ከፍ ታደርገኛለህ። ከበደለኛ ሰው አዳንከኝ፣ የንጉሥንም መድኃኒት ታላቅ የምታደርግ ቸርነትንም ለመሲሁ ለዳዊት ለዘሩ ለዘላለም የሰጠህ አቤቱ፣ ስለዚህ በአሕዛብ ዘንድ አመሰግንሃለሁ።
ለስምህም እዘምራለሁ። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊትን እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምጣቸው አይሰማም። ድምጣቸው ወደ ዓለም ሁሉ፣ ቃላቸውም እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል። እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከበሰማት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው። ከትኩሳቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም፣ ነፍስንም ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ስርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ፍጹም ነው፣ ንጹህ ነው። የእግዚአብሔር ፍርሃት ንጹህ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር እንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ። የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም ትሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌን ነገርና የልቤን ሐሳብ በፊትህ ያማረ ይሁን። መዝሙር 19 በመከራ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም ያቆመ ከመቅደሱ ረድኤትን ይላክልህ፣ ከጽዮንም ያጥና መስዋዕትን ሁሉ ያስብልህ፣ ቁርባንህን ያለምልምልህ፣ እንደ ልብህ ይስጥህ፣ ፍቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር መሲሁን እንዳዳነው ዛሬ አወቅሁ። ከሰማይ መቅደሱ ይመልስለታል፣ በቀኝ ብርታት ማዳን። እነዚያ በሰረገላ እነዚያም በፈረስ ይታመናሉ፣ እኛ ግን በአምላካችን እግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራን ቀን ስማን። መዝሙር 20 አቤቱ ባህል ንጉሥ ደስ ይለዋል፣ በማዳን እጅግ ሐሴትን ያደርጋል። የልቡን ፍቃድ ሰጠኸው፣ የከንፈሩንም ልመና አልከለከልከውም። በበጎ በረከት ትደርሰለታልና ከክቡር እንቁ የሆነ ዘውድን በራሱ ላይ አኖርክ። ሕይወትን ለመነ ሰጠሁም፣ ለረጅም ዘመን ለዘላለሙ በማዳን ክብሩ ታላቅ ነው። ክብርንና ምስጋናን ጨመርህለት፣ ለዘላለም በረከትን ሰጥተዋልና በፊትም ደስታ አሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ ጠላቶችን ሁሉ ታገኛቸው፣ ቀኝህም የሚጠሉን ሁሉ ታገኛቸው። በተቆጣም ጊዜ እንደ እሳት እቶን አድርጋቸው። እግዚአብሔር በቁጣ ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬያቸውም ከምድር ዘራቸውም ከሰው ልጆች ታጠፋለ። ክፋትም በአንተ ላይ ዘርግተዋልና የማይቻላቸውንም ምክር አሰቡ። ወደ ኋላቸው ትመልሳቸዋለ፣ ፍላጻህም በፊታቸው ላይ ታዘጋጃለ። አቤቱ በኃይል ከፍ ከፍ በል፣ ጽናትንም እናመሰግናለን እንዘምራለን ለዘላለሙ አሜን።